ብዙዎች የማያውቋት በሆሊዉድ የነገሰችው አስደናቂ ኢትዮጵያዊት ተዋናይ። ታዳጊዋ ሊዲያ በ2015 ዓመተ ምህረት የመጀመሪያዋን የቲቪ የትወና ስራዋን ታዋቂ ተዋንያን በተሳተፉበት ሲዳድራን የተሰኘ ሲትኮም ላይ በመሳተፍ ሀብላ ጀምራለች። ከዚያም ለሞያዋ ትልቅ በር በከፈተውና WITS አካዳሚ በተሰኘው የኒክሎዴን ተከታታይ ሾው ላይ በመሳተፍ እውቅና ለማግኘት በቅታለች። በዚህ ተከታታይ ፊልም ላይም ቴሌኪኔሲስ የተባለ በሽታ የነበራት ተወዳጅና ታማኝ የሆነችው የግሬስን ገጸ ባህሪ በመያዝ ተጫውታለች። በዚህ ተከታታይ ፊልም ላይም በሁሉም 20 ክፍሎች ውስጥ ከተጫወቱት ዋና ገጸ ባህሪያት አንዷ ነች።